አንዳንዱ ወጣት ጫት መቃም ዘመናዊነት ስልጡንነት መስሎ ይታየው ይሆናል የአደንዛጅ ውስጥ መዘፈቅ ስልጡንነት ሊመስለው ይችላል ይሆናል በእኛ ትውልድ ግዜ የመርካቶ ስልጡኖች የሚጠቀሙበት ቃል ነበራቸው ገሪባ ፋራ ይሉ ነበር የራሴን ልምድ ልንገራቸው ሁለተኛ ደረጃ ትምህርት ቤት መጨረሻ ላይ ነው ሲጃራ ማጨስ ጀመርኩት ለምን ቢባል ስልጡኖች ምላቸው ሰዎች ሲጃራ ያጨሳሉ እኔም ወጉ ይድረሰኛልኩና ጀመርኩ ነገር ግን አሁን በሰለጠኑት ሀገሮች ያለውን ሁኔታ ስታዩ ሲጃራ ማያጨስ ነው እንጂ ፋራ የሚባለው ገሪባ የሚባለው ሲጃራ የማያጨስ አይደለም አሁን በሰለጠኑት ሀገሮች ስለዚህ ይሄን አስተሳሰብ ወላጅ ብቻ ሊዋጋው አይችልም እኔ ባቅራባ የነበሩ ሲጃራ የሚያጨሱ ወጣቶችን አይቼ ነው የተከተልኩት ሌላውም ባቅራባው የነበረውን ነው አይቶ የሚከተለው ወጣቱን ነው ስለዚህ እናንተ ወጣቶች ከዚህ ነፃ የሆናችሁ ወጣቶች በእውነትም ስልጡኖች እናንተ መሆናችሁ አደንዛዥ እጽ ውስጥ የተዘፈቀው ሌት ተቀን ጫት በመቃም ከሰውነት ወደ እንጨትነት የተቀየረ ሰው ይሄ ስልጣኔ እንዳልሆነ ማሳየት መቻል አለባችሁ አንደኛ ሁለተኛ በዚህ ችግር ውስጥ የገቡ ሰዎች ደግፋችሁ መክራችሁ ወደ ልማት መንገድ ማምራት መቻል አለባችሁ በየሄዱበት እየተገተሩ ቱሪስት የሚያስተናግዱ 30 40 አመት ያላቸው መኪኖች በተመለከተ የተነሳው ችግሩ አገባቡ ላይ አይደለም በአናነት አወጣጡ ላይ ነው በየዳገቱ ያረፈ የሚሄደው መኪናም ቢሆን ከመኪና ውጭ ከመንገድ ውጪ ለማድረግ የሚያስችል ስርዓት ለነገሩ አለ ግን አፈጻጸሙ አስቸጋሪ ነው በዚች በ30 40 አመት መኪና ላይ የተንጠለጠለ ህልውና ያለው ቤተሰብ አለ እችን መኪና ከመንገድ ውጪ በመናረግበት ወቅት አማራጭ የስራ ድል እየፈጠር ነው ወይ የሚል ነገር ማየት ይኖርብናል ስለዚህ ከቀደም ተከተሉ ጋር ያያያዝና የፕራዮሪቲ ጉዳይ ነው እንጂ ዋናው ችግር ያለው ከጥቅም ውጪ መሆን የሚገባቸው መኪኖች በወቅቱ ከጥቅም ውጪ አለ መሆናቸው ጉዳይ ነው ሌላው ቀርቶ የቤተ መንግስት መኪኖችም ነው የሚመለከተው በንጉሱ ጊዜ ለአፍሪካ አንድነት ድርጅት ተብሎ የተገዙ አንቲካ መርሴዲስ መኪኖች ናቸው እስካሁን ድረስ ጥቅም ላይ ነበሩት እና አንዳንድ ጊዜ ዳገት ላይ አርፋሉ እንግዳ ይዘው በቱሪስት መስህብነት ደረጃ በጣም የሚመረጡ መኪኖች ናቸው በጣም ብዙ አመት ያገለገሉ ከመሆናቸው አኳያ ከአገልግሎት አንጻር ግን ችግር ያለባቸው ናቸው አሁን እነሱን ለመተካት ሙከራ እየተደረገ ነው ነገር ግን የመንግስት መኪና የመተካት ያህል ቀላል አይደለም የሌላው ህብረተሰብ ደሞዜን በተመለከተ ጸረ ሙስና የሁሉም ባለስልጣኖች ደሞዝ አውጥቷል ይመስለኛል ካላወጣ እስከ ቅርብ ጊዜ ድረስ የነበረው 6400 ነው የአሁኑ ጭማሪ ገና እኔ ጋር ደረሰም ያለው ሲደርስ የሚጨመር ነገር ካለ አሳውቃለሁ ሱዳን ጋዜጠኞች ላይ የተፈረደው ፍርድ ለምንድን ነው ይህን ያህል ያነጋገረው የሚል ጥያቄ መነሳቱ ተገቢ ነው ጋዜጠኞች ስለሆኑ
የሚዲያን ነጻነት ተዳፍሯል ኢትዮጵያ መንግስት ጋዜጠኛ የሆነ ሰው በሙሉ ምንም አይነት ወንጀል ቢፈጽም አይከሰስም ማለት ነው ለምሳሌ ሱዲኖች ባንድ ታዋቂ ጋዜጠኛ ላይ ክስ መስርተዋል አሳንጅ የሚባለው የዊኪሊክስ ሐላፊ ክስ መስርተውበታል የመሰረቱበት ክስ ምንድነው ቢባል ሴት ደፍሯል ተብሎ በርግጥ ሷል ደፈርኩም ነው የሚለው ስምነት የተፈጸመ ካልሆነ በስተቀር የፈጸምኩት ድፍረት የለም ነው የሚለው ሰውዬው ነገር ግን ጋዜጠኛ ሴት ከደፈረ ይቀጣል ማለት ነው በእነሱ ሀገር ይጠየቃል ማለት ነው እነዚህ ሱድን ጋዜጠኞች በኢትዮጵያ ውስጥ ሴት አልደፈሩም ማስረጃ የለም አገር ግን ደፍረዋል በህገ ወጥ መንገድ ወደ አገራችን ገብቷል በኢሜይል እና በስልክ አገር ነፃ ነው ብለው ስለተናገሩ ታሰሩ ተብሏል ስንት ኢሜይል ነው በኢትዮጵያ ውስጥ የሚላክ ስንት ስልክ ነው የስልክ ንግግር ነው የሚደረገው አንድ ድሮ ተማሪ ሆነን ተረትና ምሳሌ መጽሐፍ ውስጥ የነበረ ነገር ነው ያስታውሰው ሌባ ተይዞ ሰርቃል ተብሎ ይመረመራል አልሰረኩም ብሎ ሲከራከር ከረመና መጨረሻ ላይ የሆነ ፈረስ የኔ ያልሆነ ፈረስ ወስጃለሁ ይላል በሬ የለም ይሄ ብቻ አይደለም ይሉታል ከስንት ክርክር በኋላ ደግሞ ያ ፈረሱ አንገት ላይ የሆነ ገመድ መሳይ ነበር ይላል ከስንት ክርክር በኋላ ደግሞ ገመዱ ከጋሪ ጋር የተያያዘ ነበር ይላል ከስንት ክርክር በኋላ ደግሞ ጋሪው ላይ ወርቅ ተጭኖ ነበር ይላል እና አሁን እነዚህ ሰዎች በኢሜይል እና በስልክ ከአሸባሪዎች ጋር ተገናኘን የሚሉት ፈረስ ብቻ ነው የነካሁት ብሎ ከዛ ወደ ገመድ ከዛ ወደ ጋሪ ከዛ ወደ ወርቅ እንደሄደው በኢሜይል እና በስልክ ምንድን ነበር የሚያወሩት ስለ ዝናቡ ሁኔታ ነው የሚያወሩት ስለ ጤንነታቸው ሁኔታ ነው የሚያወሩት ወይስ እንዴት አድርገን ብጥብጥን እንፈጠር እንዴት አድርገን የሽብር ተግባር እንስራ ተቃዋሚዎች የመደመጥ እድል እንዲያገኙ ተጨማሪ የመደመጥ እድል እንዲኖራቸው ተብሎ ለምሳሌ የተቃዋሚ ሰዓት የሚባል በየወሩ የሚቀመጥ ፕሮግራም አለ እስከሚገባኝ ድረስ እስካሁን ድረስ አንድ ተቃዋሚ ፓርቲ ለአንድ ጊዜ ብቻ ነው ይህን የመደመጥ እድል የተጠቀመው አንድ መብቱ እያለ በአዋጅ ሰፍሯል የከለከለ ሰው የለም ምክር ቤት አባላት ሚኒስትሮችን እና ጠቅላይ ሚኒስትሩን በአጀንዳ ሳይገደቡ ጥያቄ ሊጠይቁ የሚችሉበት የጥያቄ ሰዓት ተዘጋጅቶ ጠቅላይ ሚኒስትሩ በየወሩ እየቀረበ ጥያቄ መመለስ አለበት ተብሎ ህግ ወጣ በየወሩ እንዳልቀረብ ጥያቄ የለም አንድ ጊዜ ቀረበ አንድ ጊዜ መለሱ ከዛ በኋላ ደረቀ አብዛኛው አሁን በብዙ ሀገሮች በበለጸጉት ሀገሮች እየታያለው የፋይናንስ ቀውስ ነው አሁን ጎልቶ እየታያለው የፋይናንስ ቀውስ ነው ከሱ በስተጀርባ የእድገት መቀነስ ችግርም ብልጭ እያለ ያለበት ሁኔታ አለ ሁለቱ የግድ የተሳሰሩ ነገሮች አይደሉም የፋይናንስ ቀውሱ በተመለከተኛን አይመለከተንም ምክንያቱም የፋይናንስ ስርዓታችን ሊበራላይዝድ አይደለም የፋይናንስ ስርዓታችን ሊበራላይዝድ ቢሆን ኖሮ መርከቦች ሲናጉ የኛ ትንሽ ጀልባ ትገለበጥ ነበር ትልልቅ መርከቦች ናቸው እየተናጉ ያሉት እነዚህ ትልልቅ መርከቦች በሚናጉበት ወቅት እዚህ ላይ የተወጠፈ ትንሽ ጀልባ ተስፋ አለው ነገር ግን የኛ ትንሽ ጀልባ በዚህ በትልቁ ውቅያኖስ ውስጥ አልገባችም በመንደር ወንዝ አካባቢ ነው ያለችው ከዓለም አቀፍ የፋይናንስ ስርዓት ጋር አላጣመርነውም ገትረናል ይሄን በማድረጋችን
አንዳንድ ወዳጆቻችን ተሳስተታችኋል ሲሉን ነበር። እኛ ስተት ማልተቀበልነው ያንንም ማልተቀበልነው መሐመድ አሁንም ማንቀበለው በተለይ ደግሞ አሁን አንቀበለው። በስፖርትና በመዝናኛ ስራ ላይ በቂ ትኩረት አልሰጠም መንግስት የተባለው ይሄ ትክክል ነው። በተለይ ወጣቶችን በተመለከተ በቂ የስፖርት ማሰልጠኛ የመዝናኛ ፕሮግራም እንዳልተቀረጸ ይታወቃል። የራሱ ምክንያት አለ። ረሃብ ያጣደፈን ባለበት ወቅት ያለ የሌላ አቅማችንን ይሄን ረሃብ የሚባለውን ሰይጣን ለማሸነፍ መረባረብ አለብን። ሚበላ ካገኘን ከዛ በኋላ ሆድ ከሞላ በኋላ መዝናናት እና ከመጠን በላይ እንዳይሰፋ ስፖርት የስፖርት ስራ መስራት ያስፈልጋል። አሁን በበቂ መጠንም ባይሆን ሆድ መሙላት ስለጀመረ መዝናናትና ስፖርት ላይ በቂ ትኩረት መስጠት የምንገደድበት ትንሽም ቢሆን ገንዘብ ለዚህ ስራ የሚውል ትንሽም ቢሆን ገንዘብ መመደብ የምንችልበት ሁኔታ እየተፈጠረ ነው። ለማቱ ራስ ቤተሰብ ኑሮ የሴቷን ስብና ሚደፍቅ መሆን የለበት። የወንዱንም ታቅሙ በላይ የሚያንጠራራ መሆን የለበትም። በዚህ ላይ ተመሰረተ ዴሞክራሲያዊ ግንኙነት አይደለም ማለት መኖር አለበት ለማለት የራሴን ቤተሰብ ከሆነ ያነሳችሁት በግሌ ጉዳይ ላይ ብዙ መናገር አልፈልግም። ግን ምናልባት እስካሁን ያለገባሽ እንደሆነ ዋስትና ለማግኘት ከሆነ የኔ ቤተሰብ በመሰረቱ ዴሞክራሲያዊ ነው ብዬ ነው ማምንበት። ምክንያቱም ባለቤቴም የኔን ስብና ተቀብላና ክብራ ነው። እኔም የባለቤቴን ስብናና እኩልነት ተቀብዬ ነው። ላለመቀበልም እድል አልነበረኝም። ምክንያቱም አንዳንዶቻችሁ እንደምታውቁት ባለቤቴ ሲያስፈልግ ሰዓት የሚተፋ ነገር መተኮስ የምትችል ታጋይ ነው የነበረችው። ስለሆነም ስንጀምር ጀምሮ ያው እኩል ስብዕና ያላት መሆኗን በተግባር ከማመን ውጭ እድል አልነበረኝም። በዚህ ቤተሰብ ውስጥ ዴሞክራሲያዊ ግንኙነት ለመመስረት ለእኔ በጣም ቀላል ነበር፣ ምክንያቱም አማራጭ ስላልነበረኝ። እናም ከተጋባን በኋላ እሷም ታጋይ ነች፣ እኔም ታጋይ ነኝ። የትግሉ ካለቀ በኋላ እሷም የራሷ ስራ አላት፣ እኔም የራሴ ስራ አለኝ። በቤተሰብ ጉዳይ ላይ አብረን እንወስናለን። እናም ጥያቄውን ያነሳሽው ወጣት የቤተሰብ ግንኙነት ዴሞክራሲያዊ እንዲሆን በተለይ ሴቶች አንድ የማይታለፍ በጣም ቁልፍ መሳሪያ መያዝ ይኖርባቸዋል። ነፃ የገቢና የኑሮ ምንጭ ያላችሁ ሴቶች መሆን መቻል አለባቸው። ያ ሲሆን አሞሌ ጨው ለራስ ብለ ጣፍጣ ለበለዚያ ድንጋይ ነው ብለ ይወረውራል ነው። ወንዱ ለራሱ ብሎ ይጣፍጣል፣ ለራሱ ብሎ ዴሞክራሲያዊ ይሆናል፣ ካልሆነ ድንጋይ ነው ተብሎ ይጣላል። አንድ የሊባቦር አርሶ አደር ነው። ደሃ ነው።
ده هو جاسع عن بمات أنهم سنة في مساعي نغرنا أنا بيتو يسرات بوجو باندوج عفتا فسالج ياتي متافسوان عف كما شاشالي لك بمات تافسوان عف منورن جمرال أنا أقات أميونو هلين يازنا يزنب الله هلين يازنا في زنب حبتام أرسوادر كبتوش أرلوت نزي كبتوش زنابي يكتكت أجو نسو الله بسبسب يرارات البزا بزنا بلاي بس بس بلوال عندون سيسب عندن يون سيل يرارات إيه ده حسو يجن بكفيل بمتفسو بيتوس تونو بچاف يا يوالين هبتام سوي بزناب سي كتكت يا انقوانم كبتال نبرين علنا دهنتون دهنتون دينا يا رغو that دهنت is it's okay باغن ياو بزناب نبرم كتكت او انجم بيتم ميقربين اگر يلنم انيو اندام مراج ولكن يوم مراج اتشبيت يافس سجل ما استكاكل اللبات بلو دايركتلي كونفرونت مادرك مريوچ يراساچو ملكاكت اللاچو اني يتكتركوت يمنغست سرا لمسرات نو بيه نو ماسبو كونتراتي سو كذا وجي على فينة اللبن سوشال مهبراوي موديل لمهون من لمهون وهم سبورتين يتو داداري لمهون يتساتين كونتراتين يمنغستن يتاقلائي منستر نتن سرا عند سرانو على فينة تتساتين سلزي هبرت سبوم كني متبقاو سبورتين النت وهم دمو بيت مرتبطو بيا كلينيكو يهدا بشتنيا بمستامن لما برتاتا تملكو ايهن مادرق نور نور لما لتا يدلم ايهن يا مادرق هلا في النت يدلم يتسطن ملكاو من مزنو بتا يتسطنين سرا بمسرات ملكون يتسطنين هلا في النت ودوال يتسطنين سرا ودوال سلزي عقم سكالين درس بزو غزي زالاي ما طفات فلغال بزي مكنيات يتترفرفه ترف غزي يالين بيي الوسط 8 ساعات بتش ادلم يمسراو كونتراتي 8 ساعات نغير كن سراون سلمودو ك 8 ساعات سن بلاي نو مسراو سلزي بزو ترف غزي يالين بيي الوسط يترفون كن لراسي متكم فلغال ك كونتراتو وجه سلونا እና እንደዚህ አይነት አመለካከት ያላቸው ሰዎች አሉ። እኔ እንደዚህ አይነት አመለካከት አለ። ሌሎች መሪዎች ደግሞ ሌላ አይነት አመለካከት አላቸው። የነሱም ትክክል ነው ለነሱ። የኔም ትክክል ነው ለኔ። በዚሁ መልኩ ነው የማየው። በተራዜጋ ደረጃ በስፖርት ወዳዳሪ መሆን ቢቻል በጣም ጥሩ ነው። ካልሆነም የራስን ጤንነት ለመጠበቅ በሚያስችል መልኩ መስራት ተገቢ ነው። የራስን ጤንነት ለመጠበቅ በሚያስችልኝ መልኩ መካከራለሁ። ከዛ ባሻገር ችሎታ ያለኝም ችሎታ በሌለኝ እንትን ላይ ችሎታ ካላቸው ሰዎች ጋር መንደፋደፍ የሚጠቅም ሆኖ አይታየኝም። ከተማ ያለው ሰዎች የተመለሱ ነውና ሳትሰናበት ኖር ነው ሳትሰናበት መሄድ ነውር ነውና እንደምን ሹልክ ብለህ ተመጣ ብለው ነው። መምጣቴ ካልቀረ በመጀመሪያ እንኳን ደና መጣችሁ። የምትመለሱትም ደግሞ መንገዱን ጨርቅ አርግላችሁ
አንዳንዱ ሰው ስድብ ይመስላል መርገዱን ጨርቅ ያርግለት ያሳጥርልህ ማለት እንደ ጨርቅ ይጠቅላል ማለት ነው። ለሆን ያለም ጋርቤጅ በላያችን ላይ ይፍሰስ አይደለም ይያሚያለን ዳህ ስለሆነን እየፈሰሰ ያለውን ጋርቤጅ ለማውጣት ለማጥፋት ለመጥረግ ለተቀን መረባረብ አለብን ነው ያሚያለን። እዛች ርብርብ ላይ 1 ግራም ጉልበት የሚጨምሩ በሙሉ ወዳጅ ነው። እዛች ርብርብ ላይ አንድ ጋት ወደ ኋላ ጎትቶም ይዘን ሰው ጠላት ነው።